እኔ ሰሞኑን እጅግ የገረመኝ ነገር ቢኖር ኢትዮጵያ ትፈርሳለች አትፈርስም የሚለው አተካራ ሲሆን አስገራሚ ከድንቃድንቅ ዜና መሃል ይካትታል ብዬ አሰብኩት የደንቦች ኃላፊን መልስ ነበረ። ፍቃድ ያላት እንደሆነ እንዴት ብላ ነው የምትፈርስ? ግንባታ ፍቃድ ካላት አትፈርስም ማለቱ አስገርሞኛል። ደንቡ ዋሊ ደፔሌ ደፖ ሲሊፊልክልፍሪ ሲደፍሪኪ ሳላፍሪድ ሚፍንችሌ ማቦፍፊ ቫሊቡይ Varikite le mapu. Balidi le manyamare pou fifi na fisi. Baritiki pou finish is like the mama vivi. Viri ma fupi. Viri ma nini se French. Colonization ama mo viri bitio. Sintamet baria. Bili mufu milelele a baria. Zikali mufu ni milele ba baria. Ethiopia, Ethiopia. ታገልና ማለት ነው ሳምሶን ፕሮሞተሩ አንድ ላይ ነው ስራ ጀምሩ ታቃል እና ምን ብሎ እንደሚላጥበት ታቃለ ሳምሶን ይታደሉታል እንጂ አይታገሉትም። ወዴት ወዴት ይፈልጋሉ? ወደ ሽሮ ሜዳ ካመሩ ከእንግሊዝ ኤምባሲ ማን ነው ከአሜሪካ ኤምባሲ ዝቅ እንዳሉ ንጥላ በድች የሙሉ ናም ደግሞ አናማዘር የሚጨሱትን በሁለት ክብጭ ያገኛሉ ድርጅቱ። ከዛ ታገል ሰይፉ ደግሞ ከጭ ይላል ስማ ምን እንደሚል ታቃል አተናሲ ቢሉ ፓላንቲ ቢቢሉ ቤሻካና ፓቱ ሲኪሺኪን ቢቱ ቡዱዱ ቡዱዱ አሪፍት ነገር መስሪት አማርኛ ነው አፋን ኦሮሞ ነው አማርኛ አማርኛ እሺ ምቅባስ ጅማ ልጅ ነው ምቅባስ ጅማ ልጅ ነው አሚኖ እስር ቤት ነው አሚኖ እስር ቤት ነው አንተ አመዳም ነገር ነህ እንዴ ወይኔ አንተ አመዳም ነገር ነህ እንዴ ወይኔ አሃ እሰክላለሁ አሃ እሰክላለሁ አሃ ጀሚላ እገብልሻለሁ አሃ እገብልሃለሁ አኔም አሃ መንቲናና አንተ አሃ ቆጪና አንተ አሃ ሊሙና አንተ አሃ ሶኩሩራ አንተ አሃ አሚኑ አይፈታም እንዴ አንተ አሚኖ እኮ ቡቡን እኮ ጠቅ አድርጎ ገባ ኤት ሲኦል ፋራኔ እንዲ አንተ በጎደሬ ያደክ አሚኖ አንተ ሊሙን አንተ ምና በሻሻ ነህ እንዴ ብራቮ በሻሻ ጁዛብ አልሑት ጀፍ ወመሳርፍ ወረፍተ ሽቢድ ለቀዳሪፍ አው ገዳሪፍ ነበርኩኝ ነው የሚለው ገዳሪፍ ነበርኩኝ ግን የድንበር ጠባቂዎች እንዳገኙኝ ምንም ነገር ምልክት አላሳዩም ዲቦራ ሪከት ትርጉም መሐመድ ምትኩ ለፍተ ምሳዕ በፊሽ UNSR ወተም ሶቨን كان الحوثي شمال حوت الدشقه غرق طب اسبع بالبحرين البحرين الرمح سبالي بعد الصنعه ما وضح لي والشبيه عرفتم ان عندما تاكوت يهودي سوتش እንዳገኙኝ የደላሎቹን ቀብድ ከወሰደ በኋላ ነው በዲርሃም አርግሊን ሲል በራያ ካቢድ ዘረዝር ብዬ እንኳን ዲርሃም ዶላር ለም የተባለው 70 ብር ገብቷል ዲቦራ ዲከ ተርጉ መሐመድ ምትኩ ወጅህ ተመሰዕሉ ረበተሽፊ ይሄ አሁን መታዩት የስደተኞች ማስተዋቂያ ነው ወደ ሱዳን እየተሰደዱ ነው አዎ ባህር ውስጥ ሊገቡ ነው ምናልባትም 400 ሰው ይሰምጣል ምናልባትም 20 ይተርፋል ምናልባትም የመጀመሪያው አፍሪካ ፊልም ይሆናል ኃይሌ ገሪማ እንደ ወራቢ ከተማ አስተዳደር የሊማቲን ቅስቀሳ የለም ማለት ውሸት ነው ኪዝብል እኔ አራት አመት ነው በአመራር የተቀመጥኩ ተጉባልኩናኩ በአመራር ማለት ነው ኪዝብል እንዴ ሰው ሱቢ ወጥቶ በራሱ ተነሳስነት ይሻትል ከውልባረግ እስከ እንትን ድረስ እስከ ሌራ ያለው መንገድ በሶስት ቀን ይጨርሰው የሊማቲን ቅስቀሳ የለም ሲትል ተፈርን ትንሽ ከሪድዋን እና ሪድዋን ሁሴን ባርላማ ከገቡ በኋላ እና ወራቤ በማንቆመች በሁሴን እንዲተመው እንጂ በኔ ሁሴን እንዲተመው ሰብስክራይበር ሁሴን እንዲተመው ነው የሊማቲን ቅስቀሳ የለም ስማ ያልሰማው ነገር ያው ዲሰማ ኤስኮባር አወቀ በዛ በሜክሲኮ ኤስኮባር ለሊጁ ወላይ ለሊጁ ምን ያቃጥልለታል ዶላር 2000 ዶላር ሰብስቦ እንደዚህ ይበረታኝ ብለው እኮ ነው ቦንዳ ይገዛላትም ወይ አምጥቶ 2000 ዶላር ቆልሎ አያቃጥልለትም ሲለኛው ድረስ በምን ያቃጥልለት በቼክ ወይ በካሽ ሄ እንዴ ደበዳት ሰላም ሁሉም ሰላም እንዴ ደበዳት ካድሪስ ወደ ሌላ ርዕስ ነገር በብድ ይገዳጃል ከትላት ወዲያ በቡቅ ትላት በኡሁ ዛሬ ደግሞ በሶሻል ሚዲያ ያያዛል
بسوشال بديا عد سيتا سادة بدقر أمريكا تايلاند غب غوفا ديزرلاند دا شرو بيدا واي شرو لاند بسوشال بديا يازال هالو عبيت همان يهتنا كچانينا كچاني بنورمال واي بمدانا بمدانا لم يهتنا تادا ايو لاج تاك نومور ميسارو كالو مالتنا ياج تاكو አጥታት እንደምትለው ወጥመት ቤት ከፍቷል ታዴ ታዴ ወዘላፈያን ያሽታቁኛ እንችላለን የኖሞሩ እናንተ ቻሉ በለው ያሽታቁኛ እንችላለን ለምን መሰለ ሀገሪቱም ችግሩ ስላለች ሀገርም ሳይበደል ስራም ሳይበደል ያሽታቁኛ እንችላለን የኖሞር እናንተ ቻሉ ወዘላፈያን በምን ትገባለ ለገና በምን ትገባለ በድሮን ወይ በካጨማ አው እው ለወጥመት ይዘራሉ እኮ ላላ ፕሪንቲንግ ነው የሚባለው ተጥመት ይዘራሉ ብሮሸርም ኢርቡክም ታዴ ወዘላፈያን ለጥሪ ይዘራሉ ቲሸርት ቲሸርት የተቃዋሚ ፓርቲ ከሀገር ቤት በመተጭነው ሲመጡ ከገጠርም ከዚህም ሲመጡ የነሱ ብዛት ይዘራል ቢረዳ በዛ ነው አጣም የሆነው እኮ 5 ኤል አንድ 5 ኤል ገዛ እግዚአብሔርን كيف حالكم የተለያዩ ሰዎች ተሞክራቸውን ይመስላል ለምሳሌ ከተማና ከተቤነትን በተመለከተ የክፍለ ሀገሮች ኮመን ካራክተር አላቸው ሁሉም ጂፓዝ ይወዳሉ እና የሆነ ሰዓት ላይ እኔ አጣጥ ከወልቂጤ አጣጥ ሄደን ወደ ኦሪጅናል አዛን ሰማው ማለት አላሁ አክበር አላሁ አክበር ወላ ኢላሀ ኢላላህ ወላ መሐመድ ረሱል ስክራች አለው ማለት ነው ሰዓትና ከዛ ጀረሶች ዱቅ ብሎ ምናምን እየታሸቀሉ ወላሂ ነገር ማሚ ወላሂ ነገር አዛን መሰለ በጂፓዝ ምትሰማው ያበደ አዛን እኮ ወላሂ በጂፓዝ ምትሰማው ዛይ ነው ሻልኩ ከዛ ኔክስት ዴይ አትሰመድ ሚገር ባጃጅ ገዛ ሁለት ከሰባ ከነጂ ፓዝ ወላለኝ ረጀለሽ ከዛ ወደ ሰዓት ላይ መጥጪ 22 ማለት ነው አንድ ጅሪ ልጅና አንድ ወልቂጤ ልጅ ጂፓዝ ይዞ ስትረለፈ አላያችሁ ማረጋገጫ ሁሉ ኮመን ካራክተራቸው ይገባ ይመጫችሁ እንዳይረብራችሁ ነው እሚገርማ የቀልድ የኮሜዲ ስራ ትንሽ ከበድ የሚያደርገው ምንድነው አንተ ስለገባህ ብቻ አሪፍ ቀልድ አይሆንም ሰዎች ማስረዳት አለበት በዚህ ማል ትልቅ ቻሌንጅ ሊፈጠር የሚችለው የሰዎች የመረዳት ክህሎትና ያንተ የማስረዳት ክህሎት ሲታረቅ ነው ምርጥ ጆክ የሚሆነው ማለት ነው በዚህ ማል ጋፕ ሲፈጠር ግን ቀልዱ ሳይሆን በኮሙኒኬሽን ውስጥ ያለው ስተት ያስቃል ለምሳሌ ባለፈው ቶማስ አንካራን እንደ ፊገር ወስጄ ፍሬንች ነበር የሰራሁት ማለት ነው ሲ ዲግሌሪሲዮን Silifisi lekwi dulev sebur ki nefas ou fale vo valifwi vola bali gile vo pompi paliu i am pregnant wali bibilefwi angerun lemeglet no ketach yemerkato jema imechachu mam inglizenya shikolla yabede no undum yemune lemun yella baka kachaf skachaf አዲስ አበባ ሞልቶ ፉሪ ሞላ አለም ገና ሞላ ኬንቴሪ ሞላ በዛ በኩል እስከ ሱሉልታ ድረስ ሞላ በዚህ በኩል እስከ ቡራዩ ሞላ በቃ ያል ሞላው ሞላ የሚባለው ስም ብቻ አረ ሞላ የሚባል ስም ግን እንዴት ይጨንቃል ኢና ሊላሂ ውህ በጣም ስትረስ አለው ሞላ የሚባሉ ሰዎች ኦብዘርቭ አርጋቸው ወይ ሽጉጣላቸው አጠር ብለው ተቆር ያሉ ደንደን ያሉ ናቸው ጃኬት የሚያደርጉ ሽሮ ከለር 120 ብር ዛ ቦንዳ የሚሸጠው አለ በለዚያ ደግሞ ይሆነ ካራሶሪያ ምናም ይሰሩ ይውርድ ጀማዎች ይሉ ግራይንደር በግራጁ ይዞ ምናም ይቆርጥ እንደዚህ አይኑ ጨፍሉ ምናም ሙላ ወይ ደላላ ናቸው ወይ ከብት ንጋዴ ናቸው ሙላ what an amazing name እኔ እውነቱን ልንገር ሙላ ብባል ኮንዶሚኒየም እንኳን ቢወጣልኝ አቤት አይደለም ሙላ what's going on think about it አስቡበት ስማችሁ ከየት ነው የመጣው በጣፈንታ ነው ስም ሊቀየር ይችላል ሙላ ከሙላ እኮ ተኮላ ይሻላል ተኮላ ከደስ ይላል ቢያንስ ተን ብታነሳው ኮላ ይወጣል አስቡበት እኔ እንደው እንደምንም መከራችሁ ሰው ዝም ብሎ በሰማችሁ ብቻ ለምን ይጣላችሁ ለምን ይፈራችኋል ሙላ ቢባልኩ ስንት ቀናለ ስንት አብታማለ እኔ ሙላ ጋር ተቀጥሬ 10000 ብር ከመናገኝ ከነደህነት ይባክ ይሻለኛል ነው የሚለው ሰው ሂሩቤል ዳኒ ዴቭ የሚባሉ ልጆች ሙላ ኦ ማይ ጋድ አሉ የዱክር ጫታ ለጫተ ዲኮር አሁን ከተማው ላይ ዲኮር ነው ይባል ታቃለ ሙሉ ዲኮር ከሆነ ዳናይት ነው ይባለው አልቡኒየም ቸርኬት አፕሴሪ ምናምን ያለቀለት ማለት ነው ስራ አስከለ አስቀብተ ግማሽ ዲኮር ከሆነ ደግሞ ያ ማን ነው ሚቀባባው ሽክሽ ምናም ብሎ በየቀኑ 3 ጊዜ ሻወር የሚወስደው ጀለስ ስፓ ምናም ይገባው ማምር ቢፍታ ይባላል ግማሽ ዲኮር እሱ ነው እና ፍለዋ ላይ በትበት ይያለተ ድርስበት አለ ማለት ነው ጀለስ አይ አንቺ ምን ይሰራ ያለጠፈ ነው ቶሎ በልበት አያዛቻ አይ አንቺ ምን ይሰራሽ ብራዝረ ዳናይት ማምር ቢፍታ ይሰራልሽ ዳናይት ይሆን አይሆን ብር ጨምረና ሙሉ
አልሙኒየም ቸርኬ ያልቅልሃል።